سلام بيتسابوج انديت ناچو اسكي بابا جمال انا بلا باكاچو من براتي من ها زاري كوجو فيديو نو يزجاجن لاچو كله سلام نو وي انديت ناچو جمال سلام نو وي انديت جان فلان جن عابشا تريزا سلام بيست بجمال بيتسابوجاچن سلام تمارو سلام دي ناچو جنا ناچو هي بابي نيغريس بيس نو زاري قوم نغر نيزل لاچو متارو እንጫወታለን ዋና ሰው ደሞ ቁም ነገር ነው አዎ ዛሬ ምን ሰራላችሁ ቪዲዮ ትንሽ ለየት ይላል ዛሬ እንጓዛለን እቺ ቁርስ ወደ ማሚ ቤት ልንሄድ ነው እኔ ዛም ቁርስ እበላለሁ ኖርማሊ እቺ ብቻ ነው መቀመሰው እና ማሚ ቤት እንሄዳለን ለምን ባለፈው መቼ ለታ ነው 3 ቀን ነው ማለት 27ኛ አመት የጋብቻ አመት ሞልቷቸዋል ለማሚ ከተጋቡ 27 አመት ሆኗቸዋል አዎ እሱም ምክንያት በማድረግ 27 አመት ውስጥ ያለፉትን ነገሮች ሼር አረጉና እና አብረን እንሄዳለን ጎበኛቸዋለን በዛው ለእናንተ አንደጠቂት እንደቀላችሁ ብለን ነው ምስቲ ዘራችልኝ መስርክክ ወጥ ድንታይ ቁርስ ላይ እንደዚህ ይበላል እንጀራ በምሳ እኔ እኮ ምሳ አረጉ ነበር አይበላም በለኝ ምን ደብታሪበት እዚህ ምሳ ላይ ምን አረጉ እኔ ከምን ብዙ ማይብቴ ነበር እሱ ባሉ ብዙ ማለት ነው ስለዚህ እንደዚህ አይነ ከባድ አሁን ያው ምግብ ይበላ ተረክ አርግ ይበራ ኢዛና በእንጂ ታጣጁስ ጁስ ታጣለው ትዳር ብዙ ጥቅማ ጥቅማለው አንደኛው ምንድነው ተበላላ ታጣስታችሁ በላላችሁ መብላት በቃ መብላት ላይ ይሄ ነው ቶንት ይገርመኝ ነው እንደማ ምግብ እንዴት 27 አመት በፍቅር ቆዩ እኔ ማን ነኝ ስንት አመት ነው ምን ቆይ ምን ቆይ ማቱ መሰይ ሞላል በኢየሱስ እንዴ ማቱ ማለት ማለት ስንት አመት ነው እንዴ እኔ እኔ በዚህ በጣም ረጅም አመት መኖር አልፈልግም እንዴ ጉድ ፈላ እንዴት በቃ የሆነ ሳልንዛዛ አሪፍ እድሜ ነው አሪፍ እድሜ ነው በቃ ማቱ 10 መቶ 20 ነው አዎ ማታ 30 አካባቢ ምይዞ ፈንዘዛ ሳይዘዛ ወጭ ነው አዎ እኔ አሁን 150 መግባት አልፈልግም 130 ላይ ሄደን ለማንኛውም እንጫወት ብለን ነው በቃ ምንድነው የምናውቀው እኔ ለና አረስ ነው ታንተ ነው ቶሎ ብለን ጫርተናል አረስ ነው እሷ የታነጫለች ከጣጀው ቶሎ እንዲያለች ምንም አርፍ ደረን ነው አብረን ነው የምንሄደው አብራችሁን ቆዩ አብራሪደም አንዳንድ ፍደቃቻለን እንጎበኛቻለን ማሚን እንወዳቻለን ለዚህ ቤተሰብ አዲስ ሆናችሁ ሰብስክራይብ አሁን በማድረግ የዚህ ቤተሰብ አባል ሜምበር መሆን ይችላል በነጻ እንወዳቻለን በነጻ ዳድና ሃና ዛሬ አንድ ላይ ነው
ዛሬ ተቀረጣችሁ ስንገባ አረ ሊፋ ግድ የላችሁ የሚቀርባችሁ ያንፋችሁ ዘራለ ወይ ዛሩ ሰላም አቤኒ ሰላም አናችሁ አሉ ሰርኮ ቅርብ ህብረት ስለሰበሰብ እናመሰግናለን። ይህን ማድም ስለሰጠን ተመስገን በኢየሱስ። በመጀመሪያ እንኳን ለ27ኛ ዓመታችሁ አደረሳችሁ። እናመሰግናለን። እሺ፣ እኔ አቶ ዳንኤል አመንቴ ይባላለሁ። የጸጋ ዳንኤል አባት ወላጅ አባት ነኝ። ሳባ ካሳ እባላለሁ። የአራት ልጆች እናት ነኝ። ነቢዩ ዳንኤል፣ ጸጋ ዳንኤል፣ አና ዳንኤል፣ ሀሴት ዳንኤል የሚባሉ የተወደዱ ልጆች አሉ። እግዚአብሔር ይባረክ። መጀመሪያ የተያያችሁበትን አጋጣሚ እና እንዴት ወደ ፍቅር እንደገባችሁ አጠር አድርጋችሁ። እሺ፣ እንግዲህ ያው ወጣትነት ነው እንግዲህ ኦልሞስት 20 ዓመቴ ነው እና በጣም የስራ ፍቅር ነበረኝ። እኔ ስራ ነጋዴ መሆን ምናምን በጣም እመኛለሁ እና በፊትም ከ11 ክፍል ጀምሮ ይመስለኛል እና ልክ ትምህርት እንዳለቀ በክረምት ወራት ብስክሌት እንደዚህ ልጆችን እያከራየው ብዙ ነገር እሰራለሁ እና በቃ ይሄ የንግድ እንትኑ ስፔሻሊ አሁን የትምህርቴንም ነገር በጣም ይጋፋብኝ እንደነበር አስታውሳለሁ እና በዚህ ሂደት ውስጥ እንዳለው 12ኛ ክፍል ጨረስኩ፣ 1984 ማለት ነው በኢትዮጵያ አቆጣጠር። እንግዲህ ያስሉት እናንተ እድሜውን እና በዛ ሰዓት። ከዛ በኋላ ምን ማድረግ ጀመርኩኝ? ልክ ክረምት በመጣ ቁጥር እንዳልኳቸው ንግድ እነግዳለሁ። ከዛ ልክ ትምህርት እንደተዘጋ የንግድ በጣም በቃ ውስጥ ያለና እንደውም በዚሁ አጋጣሚ ይሄ ሞባይል ሾፕ ለመጀመሪያ ጊዜ አስተዋወቅኩ ነው የነበርኩና በጋዜጣም በመጽሔትም የተለያየ የታወቅኩበት ጊዜ ነበረ። ቦሌ አካባቢ ላይ እንደዚህ የተሰራ ነበርና በዛ አጋጣሚ በጣም የሚገርመው ነገር ማሚ ቤተሰብ ጋር ትኖር ነበርና በአጋጣሚ እኔ ጋር እየመጡ ይሄ ጣፋጭ ነገሮች ይሸጣለሁ ከውጭ የሚመጡ እነዚህ ቸኮሌትስ የተለያዩ በቃ ነገሮች የሚሸጥበት ጊዜ ነበርና አክስትሽ ጋር ነበርሽና በዛ ትመጫለሽ ልጆች እያዘች ያንን ፒክ ታደርግ ነበረ እና የሚገርመው ነገር ከዛ በነበረው መንግስታዊ ሂደት እዛ መንገድ ላይ መነገድ ምናምን ምናምን የማይቻልበት ደረጃ ተደረሰ። ስለዚህ እኔም በቃ ይሄ ከንግድ የሚያላቀቀኝ የለም በጣም አደገኛ ነጋዴ ይሆናለሁ ብዬ ውስጤ ስለነበረ ክፍለ ሀገር እንደገና ሄጄ ከዛ ክፍለ ሀገርም ሌላ ነገር ተፈጠረ። እሱ ራሱ ትልቅ ታሪክ አለው። ሌላ ጊዜ በሰፊው የህይወት ታሪካችን ሲጠየቅ እነግራቸዋለሁ። ከዛ መጣውና ሆለታ የሚባል ወንድ እዛ የሚኖር ወንድም ነበረኝ። በአጋጣሚ እዛ በቃ እናቴም ከዚህ በኋላ ክፍለ ሀገር መሄድ የለብህም እዛ ሆለታ ከተማ ቤት ይፈለግልሃል፣ መስራት አይደል የምትፈልገው፣ በቃ እዛ ስራ ተባልኩኝ። እሺ ብዬ እዛ መሀል መናኸሪያ አካባቢ ላይ ሱቅ ተከራየው። ይሄ ሸቀጣሸቀጥ መነገድ ጀመርኩ እና ያው ልጅ ነኝ በጣም በቃ አክቲቭም ነኝ፣ በጣም አክቲቭ ነኝ፣ ደግሞ ውጤታማ ነኝ ማለት ሌሎች ሰዎች የማይዙት ብር በጣም ይገባ ነበር። ያው እና በአጋጣሚ እሷ ከሆለታ ወደ አዲስ አበባ ሰራተኛ ይዘሽ ቫኬሽን መጣሽ እና ከዛ ሰው ይዘሽ ምትሰራ እንደዚህ ስትመጭ ብቻ እኔ ጋር ጎራ አለች። እኔ ጋር ጎራ ብላ ያው ማስቲካ ነው ምትገሽ ጋጣች። ከዛ በኋላ ያንን ስትመጣ ሳያት እንዲህ እጅ ልጅማ የሆነ ቦታ እቃታለሁ አልኩኝ። እና በጣም የሚገርማችሁ ነገር እኔ አሁን በጣም ሁልጊዜ የምደነቅበት ነገር
በሰዓቱ እኔ ስሜንም እንደዚሁ ጓደኝነትን ለመፍጠር ስሜንም ቀይራለሁ የተለያየ በቃ ነገሮችን ሁሉ በቃ ራሴነቴ ገርጬ እንኳን አልናገር ነበር ለሷ ግን በጣም የሚገርመው ነገር ስሜን ትክክለኛ ነኝ ነገርኳት ምንም የሸወርኳት ነገር የለም በሰዓቱ እና በጣም ይገርመኛል ከዛ ኢንቲሜሲው ከባድ ነበር እሷም ሄደች ያው ሰበብ ያደረገች መንጣት ጀመረች እኔ ልቁብሽ እና anyway በእንዳያነ ትሬታ ያው ተተዋወቀ ያ ያደገ መጣና ትዳር ደረጃ ደረሰ ትዳር ሲባል ግን በጣም ቻሌንጅ ነበር እኛ በወቅቱ ልጆች ነን አሁን እሷም ቤተሰብ ማሉ በኔ በኩልም ያለ አለ እንደገና የኔ ደግሞ ጓደኞች አሉ እንግዲህ ከተማ ያሉ ወጣቶች ታቃላችሁ በዚህ ሰዓት እንደዚህ ትዳር እናምን ጭንቅላቴ ውስጥ ሊገባ ማይችል ካለው ሲቲዌሽን አቋያ ማለት ነው ያው ፍንዳታ ነበር እንዳሁኑ የሚባለው አለ በሰዓቱ እና በእንደዚህ አይነት ሲቲዌሽን ነበርና በትዳር የሚታሰብ ነገር የለም እንደፈለግን ነው እናደርገው እና በጣም ከባድ ነበር ቻሌንጁ ከባድ ነበር እስቲ አንቺ ደግሞ ምን ጀምሪ አሁን እናዳለን ስንገናኝ እንዳለው እኔ አዲስ አበባ ፋክሽን መጣለና እኔ እዛ ጋር ልጅ አይደለሁም እዛ ደልታ ማለት ነው ግን አባቴ ሃይ ስኩል ዳይሬክተር ስለነበረ እዛ ነበር የምንኖረው ከዛ ፋክሽን ሁለት ወሩን ያው ትምህርት ቤት ሲዘጋ ሁሉ ጊዜ ወደዛ ስለምንመጣ ወደ አዲስ አበባ መጥቼ ቤተሰብ ጋር ነው ማሳለፈው አክስቶቼ አጎቶቼ ጋር እና ሲሄድ በአጋጣሚ መኪና ጎማ ፈነዳ እና ሲቆም ልክ እሱ ሱቅ አካባቢ ነው የቆሙ ነው እዛ አካባቢ ከነበረው ሱቅ ለየት ይላል እሱ ሱቅ በጣም ያምራል ከዛ ልገዛ ሄድኩኝ መስቲካ በጣም መስቲካ ስለምወድ እና የአስቴርን ዘፈን በጣም ስለምወድ ማለት ነው ከዛ ሙዚቃ ከፍ አድርጎ ደግሞ እሱ ከፍቷል ሄድኩኝ መስቲካውን ገዛው እንዳንቺ አይነት ልጅ እዚህ ሀገር ላይ አለ ምናምን እንድምታምር ልጅ ምናምን አለ ሲል ሳቁኝና ያው መስቲካውን ገዝቼ እንትለርሰን የአዲስ አበባ ልጅ ነኝ እኔ አዲስ አበባ ቤተሰቦቼ አዲስ አበባ ናቸው ቦሌ ወሎ ሰፈር እንዲህ ምናምን ብሎ ሲል እኔም እኮ ቦሌ ነው ያለሁት እንደዚህ ምናምን ስለው እና የአዲስ አበባ ልጅ ነኝ ቤተሰብ እዛ ወሎ ሰፈር እንዲህ ምናምን ስለ የለኝም ብዬ ከዛ በቃ እስቲ መልመዴን ለምዷል ቅርብ ጊዜ ነው መክፈቴ ነው ገና አንድ ወር ነው ምናምን ሲለኝ በቃ ለምዷል ደና ነው እኔ ደግሞ እዛ ግሌ ነኝ ብለሽ ንገሪያቸው ብሎ ስልክ የቤታቸው ስልክ ሰጠኝና ደንነቴን ንገር ይለኝ ምናምን ሲለኝ በቃ እሺ ብዬ በቁም ነገር ስልኩን ተቀበልኩኝ የቤተሰቦቹ ስልክ ማለት ነው ያኔ ሞባይል የለም የቤት ስልክ ነው ተቀበልኩኝ ልክ ቤት አክስቴ ጋር ስደርስ በቤት ስልክ ደወልኩላቸው አነሱ ዳንኤል ልኮኝ ነው ከውለታ ነው እንደዚህ ምናምን ስል ምን ነው በደህና ትላንት መጥቶ ነበር አሉኝ ደነገጥኩኝ እና ትላንት ከመጣ ለምን ይልከኛል የሚለው ነገር ከዛ አይ በቃ ደህና ነው ለምዷል እንደዚህ ነው ምናምን አልኩና እኔ ነገሩን ነገርኳቸው ደህና ማነሽ አንቺ ማነሽ ሲሉኝ አይ ሳባ እባላለሁ ብያቸዋለሁ ከዛ በቃ ይሄንን መልእክት ላደርስ ከ15 ቀን በኋላ ከሳምንት በኋላ ተመልሼ ወደዛ ወደ ቤት ሲሄድ ቤት ከደረስኩ በኋላ በማግስቱ ሄድኩኝ ሲሄድ እሱን አላገኘሁትም ወንድሙን ያገኘሁት ይመሳሰላሉ መልካቸው ከዛ እሱን በቃ ፈታ ብሎ ሲያወራኝ ቆየ ምናምን አለ ምናምን በቃ ይመጣል ሲለኝ ምዝ መሸብኝ እዛው ከዛ ተረስቼ እንደገና ወደ ቤት ሄድኩኝ አባቴ ጋር ማለት ነው እዛ ሄድኩ ከዛ በማግስቱ እንደገና ተመልሼ መጣሁኝና ነገርኩት እንደዚህ በቃ ሻይ ቡና ካላልን ምናምን አለ ያው ስናወራ ምናምንና ትልቁ ነገር በቃ በዛን ሰዓት ልጅም ቢሆን አይምሮ ውስጥ የተቀመጠ አንድ ነገር አለና እኔ እውነት የሚናገር ሰው በጣም በቃ በህይወቴ በጣም የምወደውና ትልቅ ቫልዩ ያለኝ እውነት ለሚያወራ ሰው ነውና ሙሉ ታሪኩን አወራኝ ሰው እንዲህ ነው ከንዴን ቤተሰብ ላይ ተፈጠርኩት እንደዚህ ወንዱ በቃ ሴቷም ሆነች ወንዷ ራሳቸውን በጣም ነው ቆልለው አንዳንድ ነገር የሚናገሩት በተለይ ያሁኑ ትውልድ ብዙ ነገር ይላል ያልሆነውን ነው ብሎ ሁሉ ሊያወራ ይችላል እሱ ግን እዛ ጋር እውነትን ነገር ነው ያወራኝ በቃ እንዲህ ነው ከንዴን ቤተሰብ እንደዚህ ነው ምናምን ስለዚህ እኔ ደግሞ እንዲህ ቤተሰብ እንዲህ በቃ እና ክርም አለኝ በቃ ያደረገውን ስተቶቹን እንኳን
ያደርጋቸው የነበረውን ነገር ሁሉ በቃ ያጠፋቸው ጥፋቶችን ሁሉ ምናምን በሙሉ ዝርግፍ አድርጎ አወራልኝና በቃ ያ ነገር ውስጤ ቁጭ አለ። በቃ ከዛ ቀን ጀምሮ ነው ማለት ነው እኔ በፍቅር የተጠመድኩት። ሰው በመልኩ ወይ በሆነ ነገሩ በሆነ ሊባል ይችላል። እኔ ግን የዛን ሰዓት ባወራልኝ እውነታ ለምን የሆነ የተካበደ ወሬ አላወራልኝም? ብራለኝ ሀብታም ልጅ ነኝ ምናምን አላለኝም። ያለው እኔ ነገሩን ነበር ያወራኝና በቃ ለኔ ይሄ በቃ መጠመጃ ሆነልኝ። በቃ አጠም ውስጤ ቁጭ አለ። በቃ ለሱ ትልቅ ቦታ እንዳልኳችሁ እውነት የሚያወራ ሰው በጣም በቃ ለኔ በቃ ከዳኒም ጋር ብዙ ጊዜ እንዲህ አንዳንድ ነገር ስንጋጭ እንትን በቃ እውነታውን ንገረኝ ብዬ ነው በቃ ረጅም ጊዜ ፍጥጫ ውስጥ የምገባው። እውነትን አንድ ሰው ገና እውነትን ጫፉን ሲያወራልኝ መነሻና መድረሻውን እንኳን አላስጨርሰው ወዲያው ነው የማቆመው። ግን ከካደኝ ሰው አልፋታውም። ያንን ሰው በቃ እስከ መጨረሻ ድረስ በቃ አልላቀቅም ምንም ይሁን ምንም። ይሄ በቃ ውስጥ ያለ ነገር ነው እና ያችን እውነታ ስለነገረኝ ያደገበትን እድገቱን ማንነቱን ህይወቱን እንዲያረግ ነበር እንዲነበርኩኝ ብሎ የዛን ሰዓት በጣም ብዙ ስህተት የሆኑ ነገሮቹን መንገር ማለት ምን ማለት ነው? በጣም ገረመኝና በቃ እንዴ እና የዛን ሰዓት ለካ እኔ አላውቀውም ለካ አፍቅሬዋለሁ ማለት ነው። እና እውነትን ተናገሩ በቃ አሁን ያሁን ትውልድ የሌላችሁን አለን አትበሉ። ያልኖራችሁበትን ኑሮ እየኖርን ነው እንዳትሉ። በቃ እውነትን ደሃም ከሆንክ ደሃ ነኝ በል፣ ሀብታምም ከሆንክ ሀብታም ነኝ በቃ እንጂ ያ በሀብትና በድህነት መካከል ቢሆን ኖሮ ፍቅር የተመሰረተው እኔና ዳኒ አብረን አንሄድም። እውነትን ግን በመነጋገር ያ እውነት እኔ እስከ ፍቅር እንዲህ አይነት መስዋዕት እስኪ ከፍል ድረስ አብሬ ቀጥያለሁ በቃ። እና ከዛ ጊዜ ጀምሮ ነው እና ወዲያውኑ በቃ በዛው ላይፍ ላይ እያለን ነው እንግዲህ በመሀል ላይ በቃ ነብዩ ተረገዘ በልጅነት ማርገዜን እንኳን እስከማላቅ ድረስ ማለት ነው። ሱቅ አለው በሱቅ ውስጥ እዘላለሁ በቃ አርግዣለሁ። ወደ 100 ምናምን የሚሆን እንቁላል እንደዚህ ወንፊት የድሮ በእኛ ሰዓት ወንፊት ነገር ነበርና እንቁላል በሶስት ተደርጎ እንዲህ ሱቋ በር ላይ ትሰቀላለች። እንዲህ እንዳሁን በእንትን አይደለም በካርቶን በምናምን ነገር አይደለም። እና ስዘል በመስኮቱ ያንን እንቁላል በዚህ በትከሻዬ መትቼ ለካ ነው ቢሆን አርግዣለሁ ያላቀ ለካ ያን እንዳለ አንዲት እንቁላል አልወጣችም። ያን እንቁላል የአንድ ብር እንቁላል 9-10 በሚገዛበት ሰዓት ማለት ነው። እና በዛ ሁሉ ስናልፍ በቃ እኔ የተጠመድኩበት እኔ የተያዝኩበት ብር ወርቅ ምናምን ምንም የለውም። በዛ አይደለም እኔ የተያዝኩት በፍቅር የተያዝኩት በምንድን ነው? እሱ እውነተኛ ወሬ ስላወራኝ ያንኑ ህይወቱን ነው ያየሁት በቃ። እና ለእኔ አዲስ አይደለም የሆነ ስህተቶች ሳገኝበት ብዬሽ እኮ ነበር ይለኛል። አዎ ነው አይደል ብዬ ነገሩን አልፈዋል። አዲስ አይሆንብኝም። ለምን ማንነቱን ገልጦ ነግሮኛል መጀመሪያ ማለት ነው። እና በእንዲህ አይነት ሁኔታ አሳልፈናል። እንትንስ ግን በዚሁ አጋጣሚ ማለት እዛም እኮ አዲስ አበባ ውስጥ እንደማያሽ እንደምናልሽ በኋላ ነው የተነገርኩሽ። ከዛ በኋላ ነው እና በአጋጣሚ እንዲህ እዛም እኮ የምንተዋወቅ ነን የሚል ነገር ነበር። እና አሁን ይሄ በተናገረችው ነገር ላይ በጣም የጠቀመን ነገር ምንድን ነው? ይሄ ጄኒዩን የሆነ ነገር ነው። እኔ አሁን ከዛ በፊትም ያሳለፍኳቸው ህይወቶች አሉ ማለት እንደዚህ በገርፍሬንድ በቦይፍሬንድ እንደዚህ ምናምን። ግን በጣም የሚገርመው ነገር ሪያሊቲ የሚባል ነገር ብዙ መናገር ነው። አንደኛ ነገር ጊዜ የለኝም ብዬ ማስብ ሰው ነኝ እና እንዲህ በቃ ተያይዞ ምናምን በቃ ብዙ እንዳልኳችሁ በጣም በቃ ከትምህርቱም ባሻገር እኛ ቤተሰብ ውስጥ በጣም በትምህርት ጎበዞች ቤተሰቡ ናቸው። እኔ ታናሽ ነኝ። የመጨረሻ አንድ እህት ነች አለች። ሌሎቹ ጎበዞች ናቸው ማለት ማንኛውም የሰፈር ሰው እንኳን መጥቶ እኛ ቤት ነው እየተማረ ትልልቅ ደረጃዎች የደረሱት። በጣም ያስጠናሉ የኔ ወንድሞች እና በቃ ውጤት ላይ ዘያል ሲሪየስ። እኔ ነኝ አሁን ትንሽ ንግዱ ዓለም ላይ ገብቼ ነው ያው ነገሮችን እንትን ያልኩት። እና ምንድን ነው ይሄ
ጄኒዩን ነገር ነበር ምነግራት በቃ ማንነቴን ነበር ራሴ ታዘበዋለሁ ማለት ከተናገርኩ ተጫወትኩ በኋላ እንዴት ነው ነገር ይያልኩኝ ነበር ምናገረውና ግን በጣም ይገርመው ነገር ይሄ ነገር ምንድነው በቃ ይሄ መልህቁ በቃ በጣም እንዲጠብቅ ያደረገልን ነገር ቢሆን ይሄ ኡነታው ነው ኡነታው ምን እንነጋገረው ነገር ትልቅ ቤዝመንት ሆነና ከዛ በኋላ ማልተቸገርንም በቃ ምንም የሆነ ድንገት የሚመጣ ነገርም የለም ነበር በእኔም ህይወት ያለውን ታቋለች በሷም ህይወት ያለውን አቀው ነበርና ይሄ ትልቁ የትዳራችን አንዱ ፓርት ነው ጠንካራ ፓርት ነበር አው እንግዲህ እዚሁ በትዳራችን ውስጥ ያለን በጣም የሚገርመው እንዲሁ በቃ አለመለያየታችንና የኔና የሷ ግንኙነት መጥበቁን ቤተሰብ ያቃለ የሷ ቤተሰብ ባወቁ ጊዜ በቃ እነሱ ደግሞ የሆነም ክብር የሚፈልጉ በሰዓቱ የሆነ ክብር የሚፈልጉ ሰዎች ነበሩና ስለዚህ ይሄ ነገር ዝም ብሎ ከመቀር የግድ ምን መሆን አለበት አሉ በቃ ሳንወድ በግዳችን ደግሰን ያው ቤተሰብ እንደሚያደርገው ደግሰን ምን ብለን በቃ ወይ ይጋቡ ተባለ በዛው ሁኔታ ውስጥ ይያለ እኔና እሷ ደግሞ እዚህ እንመካከራለን ማለት ነውና እኛ ገንዘብ ይስጡናው ብዙ መስራት እንፈልጋለን ብለን እኛ ደግሞ ለብቻችን ከሚደግሱት ድግስ ውጪ ያለው እኛ ስራችን አስፍተን እንዲያርገን ምን ኖርበት ምንም ምን ነው ነገር ነው ያለውና በዛ በቃ የሷም አባት ይመጣና በቃ ይሄ መልክ መያዝ አለበት ምናምን በቃ አልቻሉም በብዙ ቻሌንጆች ነበሩ ባይ ዘ ዌይ እኔ አስተውሳለሁ አንድ ጊዜ አባቷ በለሊት ድንገት በቃ እኔ ደግሞ አሳደረው እንዳለውና ታድራለች እዛም እንዳትሄድ አስመሻትና አሳድራታለውና ያ ነገር በጣም እሱን ደግሞ ይናፈቃ በጣም ይወዳታል እና አንድ ጊዜ ትዝ ይለኛል ድንገት ለሊት መጥቶ ልጆች ጠራና ልክኛ ደግሞ እንኳን ይመጣል ብለን ምናስብበት ሁኔታ አይደለም ልክ እኔ ሱቅ አጠገብ ፊት ለፊት የሆነ ቦታ አለ እዛ ተጠብቆ ከዛ በኋላ ልጅ ይልክብናል እዛ በቀዳዳ ሳይ አባቷ ነው በጣም የደነገጥኩትና ከዛ በኋላ በቃ ሂጂ በቃ እኔ ልብስ ነው የምትለብሰው ከና ልብሴ ያው ልብሳ ሄዳ እዛ በኋላ እሱ ምን አለ በቃ እንዴት ነው አላሳዝንሽም ወይ ነው ያለሽ እና በጣም ይውቃ ተች የሚያድርግ ነገር ተናገረ የኔንም መብትም ለመጋፋት ብሎም ገፍቶም አልመጣም እሷም ስለሚወዳት እና በቃ እነዚህ ነገሮች አሁን እየቆዩ ሲሉ በቃ መልክ ያዝ በሚል ነገር ተዳር ሲባል እኛ እነሱ ባሰቡበት ሰዓት እንደዚህ ባሉበት ሰዓት ሰርግ በቃ ነው እንደግሰው ባሉበት ሰዓት እኛ ጠፍተን ወደ አዲስ አበባ መጣን አዲስ አበባ ሱቅ አስፈልገ እንደገና ሺፍት አድርገን ምንም በማያውቁበት ሁኔታ እሷ እንኳን ልብሷን እንኳን ይዛ ያልመጣችበት ጊዜ አለና በእንደዚህ አይነት ሁኔታ እነሱን ጥለናቸው ጉድ አደረግናቸው ይሄ ትዝ ይለኛል ሰርግ ሲያስቡ ጠፋንባቸው አድራሻውን ሁሉ አጥፍቼባት ወደ ቄራ አካባቢ ማለት ጎፋ ገባንና እንደገና በቃ ከዜሮ ደግሞ ጀምረን ላይፍን ጀመርንና እሱ ፓርት አስተውሳለሁ ያው እኔ የሚላቸው ነገሮች ሁሉ በጣም በቃ ሁላይ ሳስበው በጣም በቃ ያስገርመኛልና አባቴ በጣም ልዩ ፍቅር ነው ያለው ለኔና አሁን በህይወት የለም ስለሱ ሳስብ በጣም በቃ ያመኛልና በሚገርም ሁኔታ ነው በቃ ያሳደገኝ አባቴና እንደ ጓደኛም ነው የምናወራው ቁጭ አድርጎ እንደውም በቃ ዳኔም ተመከረ ምንድነው ማረግ እሷ እንዲህ አይነት ቤተሰብ ልጅ ናት በኋላ ችግር እንዳይፈጥሩብህ እንደዚህ አድርግ ምናምን ይያሉ የዛው ያከባቢ ሰዎች አንዳንድ ነገር ምክር ትልልቅ ሰዎች ይመክሩታል ሽማግሌ ላክ እንደዚህ አድርግ ዝም ብለህ ማስቀረት የለብህም እኔ አሁን ሽማግሌ የሚባለው ምንም የምናቀው ታሪክ የለም እኛ ዝም ብለን መኖራችንን ነው የምናቀው በቃ ሳንበላ ሁሉ ምናድርበት ምንውልበት ጊዜ አለ በቃ ምንም ሱቁን ራሱ ዘግቶ ሁሉ የሚውልበት ቀን አለ እና እንደዛ ባለንበት ሰዓት አባቴ በቃ ቁጭ አረገኝና እንዴ ምንድነው አላማሽ አንቺ ገና ላቅም አዳማል ድረሽም እኔ ብዙ እናቴ ደግሞ የዛንሳት ስለሞተች ገና ብዙ ነገር አደረአለብኝ ባንቺ ዙሪያ እና ገና ትምርትሽን አልጨረሽ ገና ትንሽ ልጅ ነሽ አንቺን የሚፈልግ በጣም ብዙ ሰው አለ ምንድነው እዚህ ነገር ውስጥ እንድትገቢ ያደረገሽ ምንድነው የተፈጠረው ነገር ሲለኝ
በቃ ስለምወደው ነው አልኩት። በጣም ደነገጠ ምናለና መጨረሻ ላይ በቃ ያለው አማራጭ እንግዲህ መዳር ነው ስለዚህ አሁን ማግባት ነው ያለብሽ ብሎ ጭራሽ እሱ ነኝ ይመክረኛል። እንዴ ነው የሚደረገው እንደዚህ ሽማግሌን ይላካል እንደዚህ ይላል ምናምን አለ ብሎ እንደገና ለኔ ነገረኝ። ሲነግረኝ እሺ ምናምን አልኩ። ወዲያው እሱ ጋር ሄድኩኝ ዳንጋ እሱ ወደ ስራ ወጣ ሲልልኝ እኔ ወደ እሱ ነው የምሮጠው። ሄድኩኝ እንዴ ተብሏል አልኩት። ከዛ ሽማግሌ ምን ተባለና ሽማግሌ ተላከ። ሲላክ ያው ፋዘር ሌላው ቤተሰብ ማንም ቤተሰብ አልተቀበለም አልፈለገም። ገና አልተማረች ገና ትምህርት ላይ ናት። ምን ማለት ነው እንዴ አይነ ነገር ውስጥ የምትገባው? እኛ ገና ለትልቅ ደረጃ ነው ልጅቷን የምናስበው። ጭራሽ በዚህ እድሜ አግብታ ምን ልታረጋት ነው ምናምን ብለው ቤተሰብ ሁሉ ሲያምጹ፣ አባቴ በቃ ደግሞ አሁንም ጠየቀኝ። ወስነሻል? አዎ አባዬ አልኩት። ምን አለው የሚያስተዳድርሽ? ሱቅ አለው አልኩት። ቡና ነጋዴ በሰዓቱ እና እንዲህ ነው አልኩት ብዬ ስለው በቃ አሰበው የሚሆነ እንደማይሆን በቃ ገመተው እሱ። እዛ ዝም አልኩት እኔ መጨረሻ ላይ በቃ እሱ ጋር እየሄድኩኝ ሳድር አባቴ ለሆነ ስልጠና ተብሎ ትምህርት ሚኒስቴር ስብሰባ ተብሎ ሲሄድ ምናምን ሲል በቃ ለእኔ መንገድ ነው ያ ሄዳለሁ እሱ ጋር ሱጋትና እሱ በሚመጣበት ቀን እመጣለሁ ምናምን። በቃ መጨረሻ ላይ ምንም ሊያደርገኝ ስለማይችል አንድ ሶስት ቀን ስቀርበት አባቴ መጣ እዛ ድረስ። ገና ሽማግሌ አልተላከም ምናምን እንግዲህ ሼም አለ በኢትዮጵያ ባህል አልተለመደም እንዲህ አይነት ነገር እና ከዛ መጥቶ ውጭ ቆሞ አስጠርቶ ምን በቃ አለቀስኩኝ። ምንም አላልኩ። በዛው በለበስኩት ልብስ የእሱን ልብስ ነው ለብሼ የነበረው። በዛው ልብስ ከአባቴ ጋር ሄድኩኝ። እዛው ማለት ነው ሄጄ በቃ ምንድን ነው ህይወትሽ እንዴት ነው እየሆነ ያለው ምናምን ስለኝ በቃ አባዬ እንዲህ እኮ ስለሆነ ይበቃችኋል፣ ያቺ ሱቅ ትበቃችኋለች አለ። እንዴት ነው የምትኖሩት? በቃ እኔ በስነ ስርዓት በህጋዊ ተጋብታችሁ በቃ አንቺ የሆነ እድሜ ትምህርትሽን እስክትጨርሽ ምናምን እስክት እኔ ጋር ሆነሽ ቀለበት ይሰርልሽ በቃ ከዛ በኋላ ስርተ ክፍል ከጨረሽ በኋላ ታገቢዋለሽ በቃ ምናምን ሲለኝ ምን እሺ እሺ እለዋለሁ እሱ ፊት ማለት ነው። በቃ እሺ አልሄድም እሺ ምናምን ብዬ ወደው ተመልሼ እንደገና እሱ ስር ነው የምገኘው እና በዛ ውስጥ ሆነን በቃ ፍቅራችን እኛ እየጨመረ ነው የሚሄደው፣ እየቀነሰ አይሄድም ምንም። እና ቤተሰብ የትኛውንም ነገር ቢያደርግ እኔ እና እሱን ሊለያዩ አልቻለም። እንደገና በእሱም በኩል መጣ ሊሰራ ነው እዛ ሀገር ላይ ሄደው እሱ በቃ በዚህ እድሜው ትዳር ይዞ እንዴት ነው ምናምን የሚባል ደግሞ በእሱ ቤተሰብ ደግሞ እንደገና ሌላ መከራ መጣ። እኛ የሁለቱንም ቤተሰብ አንሰማም። በቃ ከዛ እሱ ባቢን አርግዣለሁ እኔ ወደ ሽማግሌ እንደተባለውም ተላከ። ማርገዜን ለሰው ሰፈሩ ሰው አወቀ፣ አባቴ ያላወቀም እስከዛ ድረስ። ከዛ መጨረሻ ላይ ሽማግሌ ከመላኩ በፊት አባዬ አልኩት፣ እኔ እኮ እርጉዞኛለሁ አልኩት። ምን አለ? በጣም ደነገጠ። እምባው ዱብ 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 አለ። በቃ ምን አደርጋለሁ? ምንም መወሰን አልችልም ባንቺ ህይወት ላይ ከዚህ በኋላ በቃ ልጅ ተፈጥሯል። ምን ይደረጋል? በቃ ልጁን ለእኔ ሰተሽ አለኝ። የሚወለደውን ልጅ ሰተሽ አንቺ ወደ ትምህርት አለብሽ ነው መግባት ያለብሽ፣ በቃ ማቆም አለብሽ ይህን ነገር አለኝ ሲለኝ፣ እሱንም መጥቼ ደግሞ የተባልኩትን ለእሱ ነግረዋል። አክስቴ እንዲህ ብላለች፣ አጎቴ እንዲህ ብሏል፣ አባዬ እንዲህ ብሏል። ሁሉ እሱ እንደገና ሀሳብ ያመጣና እንደዚህ እንላለን ይላል፣ እንደዚህ እናደርጋለን ይለኛል። እሱ ነው የሚመክረኝ። ምክሮችን በሙሉ ዳኒ ጋ ነው ያለው ምክር። ከዛ ያንኑ ምክር ደግሞ መልሼ ከእሱ ጋር አድርግ። ከዛ ሽማግሌ ተላከ፣ በትክክለኛ ቀለበት ይታሰር ተባለ፣ መዘጋጃ ተፈራረምን፣ ወዲያው ቀለበት አደረግን ምናልን በቃ። ከዛ ወዲያውኑ ያንኑ እንደተጋባን ወደ ሰርግ በቃ ከሁለት ወር ከሶስት ወር በኋላ ነው የምትወልጂው። ከዛ በኋላ ሰርግና ሰኔ ላይ ሰርግ ይደረጋል ተባለ። ልክ ሲባል እኔ የካቲት 27 ባብዬ ነው የወለድኩኝ። በቃ ዳኔና እኔ በተዋወቅን በአስረኛ ወር ማለት እኮ ነው። ከዛ ልክ ባቢን እንደወለድኩኝ ሰኔ እንትን ሊሉን ነው ሰርግ ሊደግሱ ነው። ከዛ ምን አደረግን? በቃ በጣም ብላተኛ ነው ዳኔ፣ ዘዴ ይፈጥራል ምናምን ይላል። እኔ አርግ የሚለኝን ሁሉ አደርጋለሁ፣ ያዘኛል ሄጄ አደርጋለሁ። በቃ እንዲሁን ካለኝ እሺ ብዬ ቀጥታ ሄጄ አደርጋለሁ። ምንም እንትን የምለው ነገር የለም። ከዛ በቃ አሁን ከዚህ ሀገር መጥፋት ነው ያለብናል። እንጥፋ? አዎ በቃ እንጠፋለን ተባባለ።
ሻንጣ ማውጣት እኮ ጥሩ ነው። ልብሴ እቃዬ ሙሉ ነገር ቤተሰብ ጋ ነው ያለው። ከዛ ተነስች ባዛችሁ ባለች ነገር ልጃችንን ይዘን ምን ብለን ጠፋን። አዲስ አበባ ገባን። አዲስ አበባ ገባን ስንገባ ደግሞ ማንም ሊያገኘን የማይችል ቦታ ጎፋ ካምፕ ሰው አያገኘንም። የዛሬ 26 ዓመት እዛ ቦታ ላይ በቃ ምንም የሌለበት ገባን። የሆነ ሱቅ እንትን አለን እዛ ውስጥ ነው። አድሬሴ ለማንም ቤተሰብ ሊገኝ አልቻለም። ጸጥ ብያለሁ። ከዛ ሲናፍቀኝ አለቅሳለሁ፣ ከእሱ ጋር እጣላለሁ፣ ሄዳለሁ ቤተሰቦች ጋር። ቻሌንጁ በዛ በቃ። እሱም ከቤተሰብ ተገልሏል፣ እኔም ከቤተሰብ ተገልያለሁ። ማንም ጋር ምንም ማድረግ አለ። የሚገርመው ነገር ልክ መውለዴንና ሁሉን ነገር ቤተሰብ አውቋል። እንደምንም ብለው ባባዬ በምን በምን ያስደረጉና ሊጠሩኝ ማለት ነው ሲሉ የት ያገኙኝ እኔ። ከዛ በቃ እባንናለሁ፣ ሌሊት እነሳለሁ፣ አባቴ ናፍቀኛል፣ አለቅሳለሁ፣ ምን እላለሁ። ሰላም ነሳሁት ነ ሂጂ ደርሰሽ ነው ይለኛል። ተነስቼ እሄዳለሁ። ሲሄድ በዛ አባቴ ጋር ሲሄድ በዛው አክስቶቼ ምናምን በስልክ ያገናኘኛል። አባዬ ማለት ነው በቀጥታ በቤት ስልክ ያገናኘኛል። ነይ በቃ እንደዚህ የት ነው ያለሽው? ቦታሽ እንዳትነግሪ ስለሚለኝ እንዳኔ ቦታ አልነግራቸውም። እዛ አዲስ አበባ ነኝ ያለሁት፣ በቃ አንድ ቀን መጥቼ ወስዳቸዋለሁ ምናምን ነው የምለው። ከዛ መጨረሻ ላይ አንዴ ግን በቃ ነገርኳቸው፣ እንዲህ ጎፋ ካምፕ እንደዚህ እንደዚህ። በቃ የመጨረሻ ደረጃ ድረሱ ለነብዩ ከውጭ ቤተሰብ የሚልከው ምን በቃ ነብዩ በቃ በሚገርም ሁኔታ ነው በቃ ዝንጥ ብሎ ነው ያደገው። እኔና ዳኒ ግን በቃ ደቀን ማለት ነው። በነብዩ ያላሳለፍነው ቻሌንጆች የለም። ለምን ምንም ቤዝመንት የለውም። ምንም ለዚህ ቀን ለዚህ ቀን እኔ እና እሱ መፋቀራችንን እንጂ ምን ይበላል፣ ምን ይጠጣል፣ ምን ይለበሳል የሚለውን ነገር አስበነዋል። እኔ አስቤው አላውቅም። ከሞላ ቤተሰብ ወጣው አላውቀውም። ሌላውን ቻሌንጆች እና በብዙ ነገር ውስጥ አለፍን። እግዚአብሔር ደግሞ ከኛ ጋር ነበር። ለካ በጣም የሚገርመው ነገር እኔ ነብዩን የአምስት ወር ወይ ስድስት ወር አላውቅም፣ ብቻ ልጅም ስለሆንኩ ወሩንም አላውቀውም። በቃ ጌታ አላገኘው። ዳኔ መጀመሪያ ነው ያመነው አማኝ የሆነው። እኔ ከኦርቶዶክስ ቤተክርስቲያን ነው እምነት ውስጥ ነው የወጣሁት፣ እሱም እንደዛ እና በኦርቶዶክስ ቤተክርስቲያን ውስጥ እንደውም እኔ መዘምራን ነበርኩኝ፣ የህፃናቶች ልጆች መዘምራን ነበርኩኝ። ወደዚህ እምነት ስመጣ ብዙ ከህይወቴ ብዙ ነገር ተወግዶልኛል። ብዙ ነገር በቃ በጣም ታማሚ ነበርኩኝ። በሳምንት ሁለቴ ሶስቴ ትምህርት ቤት ወድቃለሁ፣ ራሴን ስቼ ወድቃለሁ፣ እታመማለሁ፣ እጮሃለሁ። በጣም ብዙ ነገር ዳኒ እንኳን ይሄን ነገር የሚያውቅ አይመስለኝም። እና ብዙ ቻሌንጆች አልፌያለሁ። ልክ ወደዚህ ነገር ውስጥ ስገባ ሲጸለይልኝ ብዙ ነገር ሲሆን ህይወቴ በጣም በሚገርም ሁኔታ ስኬታማ ሆንኩኝ። ከዛ የተነሳ በዚህ ህይወት ላይ እየኖርን እያለ የሚገርመውና የሚደንቀው ነገር በቃ ቻሌንጆቹም ሲበዙ እንደውም እኛን ከእግዚአብሔር ጋር በደንብ በቃ ጥብቅ አደረገን። መከራው ያለ እግዚአብሔር ማለፍ አይቻልም። በቃ ሰው ቢረዳህ ምንም እርዳታው ጥቂት ጉዞ ነው የሚያስጉዘው። እናት ብትረዳ እስከ መጨረሻ አይደርስም። ለምን ወይ አረኩላት አረኩለት ነው ሰው ቢረዳ። ግን የእግዚአብሔር እርዳታ ከኛ ጋር ስለነበረ እግዚአብሔር በጣም በዚህ ትዳር ላይ በጣም በቃ ስሙ ሊገን ስለፈለገ እኔንም እሱንም እኔ ስደክም እሱን እያበረታ እሱ ሲደክም እኔን እያበረታ 27ኛ ዓመት ላይ መድረስ የማንም ጣት የለበትም። እኔ የዚህ የመድረሴ ትልቁ ነገር እግዚአብሔር ከኛ ጋር መሆኑ ብቻ ነው።